কন্যা গেল রহিয়তে গোলো চনক নাতে ታክሲ ቆሟል። የታክሲው ረዳት የሚሄድበትን ቦታ ጮክ ብሎ ይጣራል። በመሃል አንድ ልጅ እግር ተመጽዋች ታክሲው በር ላይ ቆሞ በሚያሳዝን ድምጽ ማጣት ጎረቤቴ ችግር ጎረቤቴ ማጣት ጎረቤቴ ችግር ጎረቤቴ ይላል። ይህን ሲል የሰሙት አንዲት እናት ማጣት ጎረቤቴ ችግር ጎረቤቴ ነው ያልከው ሲሉ ይጠይቁታል። አዎ ብሎ ሲመልስ ለኔ ባለቤቴ ነው ብሎ መለሱለት። የዚህች ቀልድ አባት ሙዚቀኛና ኮሜዲያን ተስፋዬ ካሳ ነው። ተስፋዬ ካሳ በአንድ ድምጽ ሳቅን ከምዕራብ ከምስራቅ ከሰሜን ከደቡብ ያፈለቀ ዘመን የማይሽረው ሐዘንን ምሬትን ድብርትን ገፋፊ የነበረ ለሀገሩ ህዝቦች በተለይም የብዙሃን ድምጽ በቀልድ አስመስሎ ይናገር የነበረ የዘመኑ ብዙሃን ህዝብ አምባሳደርና ባለቅኔ ነበር። ሰውየው እንደገና አንዳንድ ቤተሰብ ያስቸግራል። ደም ካልፈሰሰ የሚባል ነገር አለ ከአቅም በላይ ሚስቱ ምን ትለዋለች? እኔ ምንም ነገር ይሁን ምንም ነገር ይሁን አንድ ነገር ካልታረደ ብቻ ዝብት እኔ እናንተ አንና ነው እንዴ ከየት አባቴ ልምጣ ምን ልሁን? እሺ ላንቺ ብዬ ብድር ልግባ ከአቅሜ በላይ አላቅም። ከፈለክ ተዳሩን ማፍረስ ይችላል። እሺ ምን እንዴት እናርግ? እሺ እቃ አንሽጥ የፈለከ ለምን አይሸጥም? እንዴ ይሸጣ ይሸጥ ወሰደ። ሰውየው በጣም ምንም ነገር ማድረግ አልቻለም። ቴሌቪዥን ይዞ ሄደ ሊሸጥ በግሊ ገዛ ማለት ነው። የት ነው ይዞት ሄደው? ያው በዛው ሸጨው እዛው አካባቢ ገዛለው ብሎ በግተራ ቴሌቪዥን ይወስድና አረከረል ከለር ከለር ቴሌቪዥን ባካች በርካሽ በርካሽ ወይኔ ዛሬ አረባካች ቴሌቪዥን ምን የመሰለ እንዴ ከለር ቅርብ ቀን ነው የተገዛው። ርካሽ ርካሽ በቃ የመጨረሻ ርካሽ የሚያነጋግረው ሰው ጠፋ በሙሉ። እንትን በጉን እየጎተተ ነው የሚሄዱት። አንድ የሆኑ አሻዋፊ ሴትዮ በግ እንትን አድርገው እሜቴ እባክዎ ተቸግሬ ነው ምን ሆነሃል? እንደው በግ ገዛለሁ ብዬ ቴሌቪዥን ለመሸጥ ነበረ። የኔ ልጅ እንግዲህ ይህንን በግ የገዛሁት ቆዳ መልስ 250 ብር ነው። አንተም ይህን ቴሌቪዥን ከፈለክ ዜና መልስ ሽጠው። እንቁላል ሊገዙ ይሄዳሉ። ማነህ ባለ ሱቅ እባክህ እንደው የማይመለስ እንግዳ አስቀምጬ ብዬሽ እንደው ትልቅ ሰው እባክህ እባክህ እንደው እንቁላል እስቲ ስጠኝ እንደው በማይሆን ቀን መጥቶብኝ ትልቅ ሰው ተመለስ የማይባልን እንቁላል አንዱ 50 ሳንቲም። በስመ አብ ወልደ መንፈስ እ አንድ እንቁላል? አዎ። ለምን? ቤንዚን ጨመራ። ኧረ ተወረ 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 አሁን መንግስት ታዲያ ቤንዚን ጨመረ አለ እንጂ እንቁላል ጨመረ ጨምራለሁ አለ እንቁላል። ኧረ ተው ኧረ ተው እንደ በየሰበቡ እንትና ተረባካችሁ ረባክ ይሄው ነው በቃ። ከዚህ ሌላ ያው ብፈልግ አንድ ብር ማለት ይችላል ነፃ ገበያ ነው። ወይ ጉድ ቤንዚን ስለጨመረ አንድ እንቁላል 50 ወይ ምን አባት ይልባለሁ ታዲያ ትልቅ ሰው ነው አስቀምጨው ምን አባት ያደርጋል። እስቲ አምጣው። አይ ጉድ ስማ ይሄ እንቁላል አንዱ 50 የሆነው ቤንዚን ስለጨመረ ነው ብለኸኛል። እንግዲህ አሁን ይሄ እንቁላል ሞቢል ነው ቶታል ነው የጣለው? ይህ ሰው ቀልደኛም ብቻ አልነበረም ሙዚቀኛም ጭምር እንጂ። ያ ሳቅን የሚያፈልቅ ድምጹና ስብዕናው ከመቅጽበት ይለወጥና በትዝታ ፈረስ እልፍ አላፍ ሜዳ ሽምጥ የሚያስጋልብ ባለመረዋ ድምጽ ይሆናል። ቀልዱን ጋብ አድርጎ ለሙዚቃ አፉን ከፈት ሲያደርግ መሃል ውቅያኖስ ላይ የተጣለች ፊኛ እስኪመስሉ ድረስ መሃል የሐሳብ መረብ ላይ ጥሎት ብኩን መረብ ያደርጎታል። ልክ እንደዚህ ናንተ ቱያ ናንተ
ሙዚቀኛና ኮሜዲያን ተስፋዬ ካሳ በህይወት በነበረበት ወቅት ብዙ ቅጽል ስሞች ነበሩት። ከስሞቹ ውስጥ አያልቅበት የሚለው ተጠቃሽ ነው። አያልቅበት የተሰኘበት ዋነኛ ምክንያት መድረክ ላይ ሊያቀርብ የተዘጋጀውን ቀልድ ካልጣመው እዛው ሌላ ቀልድ መፍጠር በመቻሉ ነው። ልጁ ሁልጊዜ ከገርል ፍሬንዱ ጋር ጻብ ነው፣ ድብድብ ነው፣ ድብድብ ነው፣ ድብድብ ነው ያሰባብጣታል። ሁልጊዜ ችግር አለ እና እናት ግራ ገባቸው። እኔ እኮ ምን አባቴ እንደማረግ እኮ ጥርሷን ያወልቀዋል፣ አይኗን ያበልዘዋል። ስንት ነገር ስንት ነገር ስንት ነገር እኔ ምን አባቴ እንደ ተሱ ሌላ ደግሞ ሞቼ እገኛለሁ አለች። እንዴት አባቴ ላድርግ እንዴ? የሚገርም ነገር እኮ ነው። ይህንን ለማን ነው የሚናገሩት? ስሞታ ከወንድሟ ጋር ነው የሚወያዩት። እማዬ እኔ በእሷ ህይወት ምንም ነገር አያገባኝም። ከሚገርምሽ ነገር እንደዛ አሰባብጧት በምን እንደሚታረቁ ታውቂያለሽ? እንዴት በምንድን ነው የሚታረቁት? በስልክ ነው የሚዘፍንላት። እንዴ ሳይ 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 ወይ ጉድ! የዚች ደግሞ ልዩ ነው ልጄ። ብዙ ሁላችንም ፍቅር አሳልፈናል፣ ጭራሽ በስልክ ዘፈን እንደዛ አብጣ። ታዲያ አዳም የምን ፍርድ ቤት ለፍርድ ቤት አንከራተተው? የልቡን ሰርቶ በስልክ አይዘፋፈንም እንዴ? ታዲያ በኋላ ይሄ ልጅ በማን እንትን ነው የሚታረቃት መሰላችሁ? በመልካሙ ተበጀ ዘፈን ደውሎ ነው የሚታረቃት። በዘፈን ደወላ። እኔ እንዳጋጣሚ የልጅቷ ስም ዘውዴ ነው ስሟ። እኔ አልተከፋሁም ቀርቷል መናደዴ፣ ይቅር በይኝና እንታረቅ ዘውዴ። ብትወድህ ባትወድህ ያገባኛል እንዴ? እናቷ ነኝ እኔ አሁን ወጣይ ዘውዴ። ሴትዮዋ ትንሽ ማለት በአስራ ቤት ያለ ትንሽ ልጅ ይዘው ሲሄዱ አንዷ
ቆንጆ መኪና ቆማ ያዩታል ይገናኛሉ ማለት ነው። ሴትዮዋ በግራቸው ሷ በመኪና መኪናው ስቆማ ማለት ነው። እንደምን ዋልሽ ልጅ? ደህና ዋልሽ? ሃይ ማማ ደህና ዋል? እንደምን ዋል? ደህና እግዚአብሔር ይመስገን። ወደ ሰፈር ተሆንሽ ብታደርሽን ብለን ነው። ና ማማ፣ እኔ አሁን ሰፈር አልሄድም። አይ ሃቭ አፖይንትመንት። አፖይንትመንት ማለት ከሰዎች ጋር ቀጠሮ ማለት ነው። ወይ ግድ ደፋር፣ በዚህ መኪና ልጫ ነው ይፈልጋሉ ትላለች በልቧ ማለት ነው። ከየት ነው የሚመጡት? ይሄ ልጅ ቡዳ በልቶብኝ። ይኸው አሁን የባህል መድኃኒት እንትን አድርጌ መምጣት ነው። እዚህ የባህል መድኃኒት ቡዳ በልቶብኝ። ይሄን የእርሶ ልጅ ቡዳ በላ? አዎ ልጄ። ዊ ቡዳይ ብጣምር በጣም ያሳዝናል። ቡዳዊ እንዴት በጣም ርቦታል ማለት ነው። ይሄ ምን ይበላል? ደረጀና ሀብቴ ከውቁ ኮሜዲያንና ጋዜጠኛ ያለባቸው ተካ ጋር በመሆን በአንድ ወቅት ይህንን አስቂኝ ቆይታ አድርገው ነበር። በቆይታቸውም ስለ ተስፋዬ ካሳና በዛን ጊዜ እና አሁንም እውቅ ስለሆኑ የሙያ አጋሮቻቸው ይህን ይቀልዳሉ። የሳቅ በሳቅ ዝግጅታችሁ ላይ አንድ ጊዜ ባለፈው ዓመት ነው መሰለኝ፣ እኔ እንኳን እዚህ አልነበርኩም፣ ከፍተኛ የሆነ ዝግጅት አዘጋጅታችሁ ነበር እና እዛ ላይ መጀመሪያ ከመጀመሪያው እንግዲህ ያው በአስተሳሰብ ነው የምንመልሰው። መጀመሪያ እኔ ልመልስ አይደል? አዎ፣ ዝቅተኛ ስለሆነ አስተሳሰቡ። እሺ፣ ሌላ ጊዜ ያለባቸው በጣም ጥሩ ሰው ነበረ። ጥያቄውንም መልሱንም እሱ ነበር የሚመልሰው። ዛሬ ጠይቋል፣ እንመልሳለን። ከዛ በፊት ግን ለእነ ዳዊት ሰጣቸው ውሃ፣ እኛን ዝም አለ። እንደ በእውነት ከፍተኛ ይቅርታ። ምክንያቱም እናንተ አንድ ሁለት ጥያቄ ሳትመልሱ ውሃ ከሰጠኋችሁ ሌላ ችግር ውስጥ እገባለሁ ብዬ ነው። ምክንያቱም አልችላችሁም። ዳቦ አለ? ዳቦ ደብል አድርገው ይ በጣም ደብል ነው እንጂ የሚከፈል ሲሆን ደብል ይላል። ሌላ ሰው ሲከፍል እስቲ ለጤናችን እንደዋል ይህን አይ እናጋጅ ግ እሺ፣ እንዲህ ይሄ ነገር እኮ ፕሮግራም ነው። እሺ፣ ወደ መልሱ እንግዲህ ልግባ። ሰርፕራይዝ የምንለው ነገር አለ። የተሸፈነ ሽልማት ነው። ሽልማቱ አንድ ሰው አንድ እዛ ላይ የነበሩት ኮሜዲያን ምን እንደሚሸለሙ አያውቅም፣ ግን ሽልማቱ ጥሩ እንደሆነ እቃው ምናምን ነገር በጣም ያስጎመጃል። ስጦታው ወረቀት ራሱ በጣም ውድ ነው። በመጀመሪያ ከባባው ነው የተሸለመው። ከባባው ገልጦ ሲያሳይ የድርጅቱ አለ ድርጅት ስፖንሰር ያደረገን ቲሸርት ነው። በጣም ደስ የሚል ቲሸርት ነው። ከዛ በኋላ ያሉት ኮሜዲያኖች በሙሉ ለሽልማቱ ወቅተዋል። ቀጥሎ የነበረው ተስፋዬ ነው። እቃውን መግለጥ ጀመረ እና ልክ እዛ መድረክ ላይ ሲታይ ነገሩ በጣም ያስቃል። በእለቱ የሳቀን ነው። ኦዲየንሱ ብቻ ሳይሆን ኮሜዲያኖችም ላይ ማሳቅ አለብን የሚል ነው። ተስፋዬ ካሳ መግለጥ ጀመረ፣ ገለጠ። መጀመሪያ የምሳቃ መስሎታል። አሁንም ገለጠ። እኛ ሁለታችን እናወራለን እንግዲህ ተስፋዬ ልጆች ያሉት እንግዲህ ለልጆቹ ለምሳቃ በጣም ይጠቅማል እያለን ነው። አሁንም ገለጠ። ሌላ መጠቅለያ ያለው መጨረሻ ላይ ሲገልጥ ፖፖና ውስጡ ሶፍትን ያስቀመጥንለት። ፖፖ አነስተኛ ፖፖ ነበረች። ሳይዙን ያው በሱ ሳይዝ ነው። እሺ፣ ለተስፋዬ ይህን ፖፖ ለምን እንደሸለምነው ደረጀ ነገር። ለተስፋዬ ልንሸልመው የቻልነው ያው ብዙን ጊዜ ለስራ ስንፈልገው ስንደውልለት አሁን የለም ሽንት ቤት ይሉናል፣ ስንደውል ሽንት ቤት ይሉናል። ስለዚህ እዛው ቁጭ ብሎ እንድናገኘው ስለፈለገ ነው የሸለመው። ከዛ በኋላ ይሄን ፖፖ ስም አወጣለት፣ ሞባይል ፖፖ አለ። ሌላ ዳንኤል የሸለምነው ዳንኤል ቁንጮ ታውቁታላችሁ። ጥሩ ኮሜዲያን ነው። ብዙም ጊዜ አለባበሱ ካለባበሱ ጀምሮ ነው ሰውን የሚያስቀው። ሁልጊዜ ግን እኛ ስናየው ትንሽ ቀለድ ያለች ልብስ ነው ለብሶ የሚመጣው። ለእሱም ሽልማት ሰጠ ነው። ገለጣት፣ ግራ ገባው። ገለጣት፣ ግራ ገባው። እዛ ላይ በሆነ ስታየው ፊቱን ስታየው ጭንቀቱ በቃ የጠቀለል ነው። በስምንት ወረቀት ነው የመጀመሪያውን ሲገልጠው፣ ሰባት ይቀራል፣ ስድስት ይቀራል፣ ፊቱ ተለዋወጠ። መጨረሻ ላይ ሲፈታ ወጥመድ ነው። ለምንድን የሸለምነው ይህንን? እንግዲህ ሱሪውም ሸሚዙም ምንም ማንኛውም ነገሩ የተቀዳደደ ነው እና ቤት ውስጥ አይጥ ቢያስቸግረ ነው ብለን ይህን ሸ ከዛ ወዲህ ግን አሁን ደህና ይለብሳል። አሁን በቅርብ አይታችሁታል። ከዛ ወዲህ መድረክ ላይ ምንም የተቀደደ ነገር የለም። ጋዜጣ እንኳን የተቀደደ ይ
ያስረስ በቀለ አስረስ የሸለምነው ሌሎቹ እንደሚሸለሙት የተለያዩ ያልተገመቱና ያልተጠበቁ ሽልማቶች ስለነበረ እሱም እንደዚህ የተጠቀለለ ነገር ነው የተሰጠው። ገላለጠና መጨረሻ ላይ በጣም ነው የደነገጠው። እንደውም ከሁሉ በጣም የደነገጠው እሱ ነው። ኮንጎ ጫማ ነው የደረሰው። ተስፋዬ ካሳን ካጣ ነው አመታት ቢያልፉም ግሩም ስራዎቹ ግን አሁንም በህዝብ ልብ ውስጥ ይገኛሉ። የዚህን ሰው አይረሴነት ምንጩ የሰፊው ማህበረሰብ አምባሳደር መሆኑን ልብ ይሩ። አሬ በዚህ ስቱዲዮችን እንግዶች ይኖሩናል። እንዴት ነው ወይዘሮ ደመቀች አጎናፍር ከባለቤቶ ጋር እንዴት ነው የሚያሳልፉት? አመት በዓል እንዴት ነው የምታሳልፉት? እስኪ መቼም የኛ ትዳር ጎረቤት የቀናበት ሰው የነሱን ትዳር ምን ነው በሰጠን። በእውነት በአምሳል እንደው አብርሃምና ሳራ ቁርጥ በሚለው ተዛዝነን ተሳስበን እኔ ድምፅ አይሰማ እሳቸው ድምፃቸው አይሰማ እግዚአብሔር የተባረከ ትዳር ነው የሰጠን። በእውነት በቃ ተዛዝነን ነው የምንኖረው እና በጣም ጥሩ ነው በእውነት። እኔ አንቺን ያገባሁት ቀን እግዚአብሔር ቅር ይበለኝ መቼም ወርዶ እንደጨበጠኝ ነው የምቆጥረው ለሚለኝ እርሳቸው እኔም እንደዚሁ እንደመቤቴ ማርያም ወርዳ እንደጨበጠችኝ እንደ ይቅር ትበለኝና ተባብለን ተስማምተን ነው የምኖረው። ይሄ ሴትዮዋ ተናገሩ። እሺ እንግዲህ መልካም አመት በዓል እንዲሆንላችሁ እንመኛለን። እስኪ እንግዲህ ባለቤቱ ትዳራችን ያስቀናል፣ ጎረቤት ሁሉ የነሱን ትዳር በሰጠን ምንድን ነው ምን አለበት እግዚአብሔር ብሎ የጥሩ ትዳር ተምሳሌት አድርጎ ነው የሚወርስደን እያሉ ነው። እና ደግሞ ተሳስበን ተዛዝነን ነው የምንኖረው። በዛ ላይ ደግሞ እኔ በሰፈር ውስጥ ድምፄም አይሰማም፣ እሳቸውም ቢሆኑ እንደዚሁ ድምፃቸው አይሰማም እያሉ አሁን ለእኛ አስተያየታቸው እናንት ናቸው የሰጡን። እንዴት ነው ይሄ ነገር? እኔ እኮ የምለው ለምን ይዋሻል? ለዚህ ትውልድ ውሸት ነው ማስተማር ያለብን አይደለም? እውነት ነው። አሁን የምትለው ባል ሌላ እንዳላት እንዲ እኔ በበኩሌ ጭራሽ ድምፅ አይሰማም አለች። ድምፅ አይሰማም የኔ ልጅ ልንገር፣ እሷ ማለት በምን ይዋቻል? መዋቸት የለበትም። ድምፅ አይሰማም ላለችው ነገር እሷ ሾፌርና ብልጭ ብልጭ የሚለው ነው እንጂ ሚጎላት አምቡላንስ ማለት ነች። ተዛዝመን ነው ተሳስበን ነው የምንኖረው ይባላል። በምን ይዋሻል? የምን ይዋሻል? እንኳን ልታዝንልኝ ቀርቶ ማዕድን ላይ እንኳን አንድ ላይ ቀርበን እኔ እኮ በስመ አብ እንዳልኩ ተመስገን ነው የምለው። ውድስ ነው ብለ ምን በላህ የለ ምን ጠጣህ የለ የምን ይዋሻል? የምን ይዋሻል? ተዛዝነን ነው። አሁን እንግዲህ ያለፈው ክረምት ነው እንግዲህ ያለፈው። እንኳን ልታዝንልኝ ቀርቶ እንግዲህ ቤቱ ማለት 13 ጸጋ የፀሐይ ጸጋ የተባለ የእኛ ቤት ማለት ነው። ክረምትም ፀሐይ አለ፣ በጋም ፀሐይ አለ። ታዲያ ምንድን ነው የምታደርግልኝ? እንኳን ልታቅፈኝና አዝናለኝ ጋቢና ብርድ ስታለብስኝ እንደ ሳፋ ደግ ላይ ነው የሚያንጠበጥበው ላይ ነው የምታኘው። ለምን ይዋሻል? ለምን ይዋሻል? አሀ ታዲያ እንዴት ነው እሳቸው የሚሉት? እንግዲህ እሳቸውን እኔን ያገቡ ቀን በቃ በእውነት እግዚአብሔር ወርዶ እንደጨበጠን የምንቆጥ ማ ለምን ይዋሻል? እኔ እኮ የሚገርም ታልተዋሽ አይሞሩ እኔ እንደውም የዛን ቀን እኔ በእውነት የድሩ መኪና ቢሰጠኝና ከዘመዶቻቸው ተብሎ እላይ ላይ ተጽፎ በሱ ባገባ ይሻላል። ለምን ይዋሻል? እሺ አመሰግናለሁ፣ ስላዳመጣችሁን በጣም ነው የማመሰግነው። Oh, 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 oh,